የኮቪድ-19 ወረርሽኝን የመከላከሉ ተግባር በተናጠል የሚገፋ ባለመሆኑ በመንግስት በኩል የተላለፈው የመደጋገፍ ጥሪ በተለያየ መልኩ አወንታዊ ምላሽ እያገኘ ነው በሐዋሳ ከተማ አስተዳደር በማዕድን ዘርፍ የተሰማሩ አካላትም ለጥሪው በጎ ምላሽ በመስጠት የተለያዩ የእህል አልባሳትና የንጽህና መጠበቂያ ግባቶችን በክልሉ ማዕድንና ኢነርጂ ኤጀንሲ በኩል ለከተማ አስተዳደሩ የድጋፍ አሰባሳቢ ግብረ ኃይል አበርክተዋል የወቅቱ ፈታኝ ችግር መተጋገዝን ይጠይቃል ለዚህም ይህንኑ አድርገናል የሚሉት በዘርፉ ከተሰማሩ ባላብቶች መካከል አቶ ረዳ ሀንቆሬ እና አቶ ድራጎዲ መቶ ናቸው ብዙ የከፋ ነገርም አልደረሰንም ግን ይደርስብናል ብለን ስጋቱ አለን ከዚህ መነሻ ጥሪ ደረሰ ሌሎች በምግብ ደረጃም በአልባሳትም ደረጃ በመከላከያዎችም ደረጃ አገኘን እሱን ነው ዛሬ ይዘን የመጣ ይህን ክፉ አጋጠሚ ወደ መልካም ለመቀየር እኛም ባለን በቂም ባይሆን ያን ተከፋፍለን ያለውን ተከፋፍለን እንበላለን ብለን አስበን ወደዚህ መጠነ የቫይረሱ ወረርሽኝ የከፋ በመሆኑ የሚያስከትለውን ጉዳት ከወዲሁ ለመከላከል መደጋገፍና መረዳዳት ለመሻገር ወሳኝ መንገዶች ናቸውም ብለዋል አብሮ መስራትን አብሮ መብላትን የረሰንበት ጊዜ ላይ ነው የመጣው ይህንን ደግሞ ባላብቶቻችን ያለን ባላብት ብቻ አይደለም መቶ ብር ያለው አምሳ ብሩ ከጎሮ ቤቱ ጋር አካፍሎ በመብላት ይህንን አስቸጋሪና አጣብቅኝ ጊዜ እንድናልፍ ቤተጉ ጥሩ ነው ብዬ አስባለሁ ተርቢያ አላበላችሁኝ ይላል ተጠምቼ ያላለበሳችሁኝአላጠጣችሁኝ ይላል ታሪዤ ያላለበሳችሁኝ ይላል እና ሰው ሞቶ ከሞተ በኋላም ምንም አጠቅመውም ምንም አይጠቅምምም እና ሳይሞት በፊት ጥቂት ነው ሳንል ብንደርስለት ግን እኛ በማናቀው እግዚአብሔር ግን የሚከፍለን ነገር አለ ሰው በሌለበት ሀብት ከንቱ ነው ስንተሳሰብ አንድነታችን ይጎለብታል የዚያኔም የፈጣሪ ተራዳይነት አይለየንም በሀገራችንም የወረርሽኙ ስርጭት ዝቅተኝነትና የሚያገግሙ ህሙማን ቁጥር መበራከት መዘናጋት እንዳይፈጥር ማስተዋል ይገባልም የባለሀብቶቹ መልእክት ነው ነገ ግን የተሻለን ነገር ለማድረግ ጥንቃቄ ግድ ነው ማህበራዊ ርቀታችንን ጠብቀን ፍቅራችን በልባችን አርገን ባለመጨባበጥ መከላከል እንችላለን በፌዴራል መንግስት እቅድ መሰረት በከተማ አስተዳደሩ በማዕድን ዘርፍ የተሰማሩ ባለሀብቶችን በማስተባበር ከ 276164 ብር በላይ የሚገመት ሀብት መሰብሰብ መቻሉን የገለጹት የተሰባሰበው ሀብቶችን ለከተማው አስተዳደር ወረርሽኝ መከላከል ግብር ኃይል ያስረከቡት የክልሉ ማዕድንና ኢነርጂ ዋና ዳይሬክተር ወይዘሮ አጸዳይዛ ናቸው እነዚህ አካላት አስተባብረን ሰው 1360 ሳኒታይዘር 4440 ሳሙና ወደ 120 ኩንታል በቆሎ ጠቅላላ በገንዘብ ሲተመን ወደ 276164 ብር አካባቢ ነው በሐዋሳ ከተማ አስተዳደር የተጀመረው ይኸው ተግባር በሁሉም የክልሉ አካባቢዎች ተጠናክሮ የሚቀጥል መሆኑንም ገልጸዋል በሌላ በኩልም በከተማው ከግል ትምህርት ተቋማት የተሰባሰቡ ድጋፎችም መበርከታቸውን በከተማው የግል ትምህርት ተቋማት ማህበር ሰብሳቢ አቶ ብርሃኑ በላይ ተናግረዋል ተባብረንና በጋራ በመሆን እንደ ግል ትምህርት ቤት 536 ብር አዋተን በዛሬ ለት ገቢ ያድርገናል በአይነት 81 6 ብ 76 ሳቲ በካሽ 455ሺህ ብር ገቢ ያደረግንበት ሁኔታ አለ ሐዋሳ ከተማ አስተዳደር የኮቪድ ወረርሽኝ መከላከል ግብር ኃይል የገቢ አሰባሳቢ ኮሚቴ ምክትል ሰብሳቢ አቶ አፈወርቅ አለማየሁ ሀብት የማሰባሰብ ተግባር በስፋት እየተከናወነ መሆኑን ጠቅሰው በዚህ ረገድም የባለሀብቱ ሚና እያደገ መምጣቱን አብራርተዋል በማዕድን አምራች ዘርፍ የተሰማሩ ወገኖች 120 ኩንታል በቆሎ የጽዳት እቃዎችንም አጠቃላይ ወደ 276ሺህ ብር በላይ የሆነ ግምት ያለው ድጋፍ ነው ያደረጉት ባለሀብቶችን ጨምሮ ከተለያዩ የግልና የመንግስት ተቋማት ወደ 16 ሚሊየን የገንዘብና ከ276000 ብር በላይ የሚገመት የቁሳቁስ ድጋፍ መገኘቱንም አስታውቀዋል ከዛ በመቀጠል ደግሞ የተለያዩ የግልና የመንግስት ኮሌጆች አሉ ዛሬ ላይ ያበረከቱት አጠቃላይ ዛሬ ወደ 16 ሚሊዮን በካሽ አካውንታችን የገባ ገንዘብ ነው በአይነት ደግሞ ወደ 276000 ብር በላይ ገብቶልናል ማለት ነው